እነዚህ ቅርሶች የሚያገኙትን ገቢ ለራሳቸው እንዳይጠቀም ይደረግ ነበር በፌደራል መንግስቱ። ይህ ክፉ ዘር የተዘራብን አምሯችን ላይ የበቀለ ነገር ነው። የሚገለው የሚሞተው ግን ሰው ነው። ሰው ገደልኩ ቢል ኑሮ በህሊናው በእግዚአብሔር መጠየቅ ስለሚያመጣ ከክፉ ድርጊቱ ይቆጠብ ነበር። ነገስታቶቹ ወርቃቸውን በዚህ ይቀብራሉ የሚል ትርክት ይነገር ስለነበረ ሰው ግንባ ፍርሶ ወርቅ ለማግኘት የሚሯሯጥበት ጊዜ ነበር። ከአክሱምም ከላሊበላም የተለየ ሌላ ደግሞ አዲስ ኖሌጅ፣ አዲስ የኪነ ህንፃ ጥበብ ሙያ ለሀገሪቱ ያስተዋወቁ ናቸው። እዚህ ያሉ ትኩረት የማይሰጡት በተለያየ ምክንያት በዲቪም በስራም በትምህርት ምክንያት ወደ ውጭ ሀገር ሄደው የሌሎችን አይተው እነሱን ሲጠየቁ ሲጨንቃቸው እንደገና ተመልሰው መጥተው ራሳቸው ማንነታቸው የሚፈልጉ ሰዎች አሉ። በዚህ በማስጎብኘቱ ስራ ላይ ከሰባት አመት በላይ ሰርቻለሁ። ከዚህ በተጨማሪም መምህርም ነኝ። የተለያዩ ትምህርት ቤቶች አስተምራለሁ፣ አሁንም አስተምራለሁ። ያው ቅርስ ኢንተርናሽናል ዲፊኒሽን አለው። በአገር ውስጥም የተሰጠ ራሱን የቻለ የተሰጠው ትርጉም አለ። ቅርስ ማለት በሰዎች ኑሮ መስተጋብር ሂደት ሲጠቀሙበት የነበረ አስተሳሰብ፣ መገልገያ እቃዎች፣ የሚጨበጡ የሚዳሰሱ እና የማይዳሰሱ ተብለው በሁለት ይከፈላሉ። ታንጀብል እና ኢንታንጀብል ሄሪቴጅ ተብለው ይከፈላሉ ማለት ነው። በእውነቱ ለመናገር ኢትዮጵያ የሚገርም በቱሪዝም አይን ስትታይ የምትገርም ሀገር ናት። ሁሉም ነገር ያላት የተሰጣት የታደለች ሀገር ናት። በተለይ ከኢትዮጵያ እንኳን አልፎ ለዓለም ሕዝብ ቅርስ የሆኑ ሄሪቴጅ የሆኑ ብዙ ሀብቶች ያሏት ሀገር ናት። እንዲሁም በሂደት ላይ ለመመዝገብ ለዓለም ለማስተዋወቅ እየተሰራባቸው ያሉ ነገሮች አሉ። እንግዲህ የኢትዮጵያ ቅርሶች መገኛ ባጭሩ ጠቅለል ሳደርገው ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ባለው በኩል ላይ ኢትዮጵያ ቅርስ ናት። ሀገሯ በራሷ እንዳለ ቅርስ ናት። በማን በኩል ተገኙ? እንግዲህ አንድ ቅርስ ነው የሚባለው የሰው ልጅ ሲኖር የነበረው የመንግስት አመሰራረት፣ አኗኗር፣ ህንፃ አሰራር፣ አስተሳሰብ፣ ባህሉን የሚገልጽበት መንገድ ሁሉ እነዚህ ቅርስ ናቸው። ለምሳሌ ብናነሳ ሰው ልጅ ኑሮውን ለማሻሻል ለመኖሪያነት ይገለገልባቸው የነበሩ ህንፃዎች፣ ቤተ መንግስቶች፣ ቤቶች፣ የሚገለገልባቸው እቃዎች፣ እነዛን የሰራበት መንገዱ፣ እሳቤው፣ ሳይንሱ እነዚህ ቅርስ ናቸው። እንዲሁም እርስ በርስ በሚገናኙበት ጊዜ የሚያደርጉት ራሱን የቻለ የግንኙነት መርሃቸው፣ የግጭት አፈታታቸው፣ የጋብቻ፣ የቀብር፣ የሀዘን አገላለጻቸው ሁሉ እነዚህ ቅርሶች ናቸው። እንዲሁም የጠብ አፈታታቸው ችግር በሚገጥማቸው ጊዜ የሚፈቱበት የሚሄዱበት መንገድ ራሱን ችሎ ይሄ ቅርስ ነው። ካለኝም መረጃ አብዛኛው አሁን ኢትዮጵያ ለዓለም ቅርስ ያስመዘገበቻቸው አብዛኛዎቹ 90% ማለት እችላለሁ ከተጨባጭ ወይም ኢንታንጀብል ከሆኑ ሄሪቴጆች የተገኙት ከኢትዮጵያ ኦርቶዶክስ ቤተክርስቲያን እና ከሷ ከወጡ አመራሮች ነው የተገኘው። እነዚህም እንዲያው ለአብነት ያክል ብንጠቅስ ኢትዮጵያ እንግዲህ የ5000 ዓመት ታሪክ አላት ወይም የ3000 ዓመት ታሪክ አላት ብንል ከ3000 ብንነሳ ይህ የ3000 ዓመት ታሪካችን የተጻፈው ታሪካችን ነው። ይህም የሚጀምረው የንግስተ ሳባን ወደ ንጉስ ሰለሞን ያደረገችው ጉዞ በመጽሐፍ ቅዱስ ስለተጻፈ ኢትዮጵያ ከዛን ጊዜ ጀምራ የተጻፈ ታሪክ ያላት ሀገር እንደሆነች ይነገራል ማለት ነው። 3000 የሚሞላው ከዛ ሲነሳ ነው። ከዛ በፊት ቀድመን ስንሄድ ራሱን የቻለ
አርኪኦሎጂካል ግኝትም አለ። ዓለምም የሚያውቀው ብዙ ነገሮች አሉ። አሁን ጊዜው እንዳይሆን ሆነና ነገሮች ሁሉ ፍርስርስ ይያሉ የተደፋፈኑ መጡ እንጂ በእውነት ወደ ትግራይ ወደ አክሱም ስንሄድ በአክሱም ዘመነ መንግስት ከአክሱም ዘመነ መንግስት በፊት የነበሩትንም የነሚሮይን ሁሉ ብናጠና ኢትዮጵያ ማን እንደሆነች እናውቃለን ማለት ነው። ስለዚህ አክሱም ከንግስተ ሳባ ጀምሮ በመጽሐፍ ቅዱስ የተጻፈ ስለሆነ እዛ የመጽሐፍ ቅዱስ ባለቤቱ ደግሞ ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። አሁን ኦርቶዶክስ ክርስቲያን ሚለው ከኋላ የመጣ ቢሆንም ጥንቱንም ጀምሮ በሽግግር የመጣ ነው። እንደሚታወቀው በኢትዮጵያ ኦርቶዶክስ ቤተክርስቲያን መጀመሪያ ኢትዮጵያ በሕገ ልቦና ታመልክ ነበር ነው ያ እንዴት ተገለጸ? እንግዲህ ንግስተ ሳባ ወደ ሰለሞን ሂዳ ሰለሞንን ለመፈተን ሄደች። የሰማችሁነን ሰዎች የነገሯትን ጥበቡነን ለመፈተን እና ለማረጋጋት ነው ሄደችው። ሂዳም ፈትና የጠየቀችውን ጥያቄ ሁሉ ስለመለሰላት ከሰማችሁም በላይ ሆኖ ስላገኘችው ይህን ጥበብ የሰጠህ እግዚአብሔር የተመሰገነ ነው፣ በዚህም ህዝብ ላይ እንድትመራ ያደረገህ እግዚአብሔር የተባረከ ነው አለ። ይህ ምንን ይገልጻል? አንደኛ እግዚአብሔርን የማያውቅ ሰው እግዚአብሔር የተመሰገነ ነው አይልም። ስለዚህ ያ በሕገ ልቦና ኢትዮጵያ መኖሯ አንዱ ማሳያ ነው ማለት ነው። ታሪካችን ራሱ እየሰፋ የሚመጣው የኦሪት እምነት ወደ ኢትዮጵያ መግባትና የሙሴ መጽሐፎች ወደ ኢትዮጵያ የመጡት በንግስተ ሳባ በቀዳማዊ ሚኒሊክ ልጅ ነው። እንግዲህ አንዷ ከምናምንበት መካከል ከቀዳማዊ ሚኒሊክ ጋር የመጡት ወደ 12000 የሚጠጉ ቤተ እስራኤላውያን የሌዊ ካህናትን ጨምሮ ታቦተ ጽዮንን እነሱ ጋር ይዘው መምጣታቸው ይጠበቃል። ስለዚህ አንዱ የሰው ልጅ በምድር ላይ ሲኖር አምላኩን ያመልክበት ዘንድ የተሰጠው አንዱ የዓለም ቅርስ ከኢትዮጵያ ውስጥ ነው የምትገኘው፣ ኢትዮጵያ ውስጥ ነው የምትገኘው። ስለዚህ አክሱም ራሷን ችላ የኢትዮጵያ ቅርስ ናት። እንግዲህ ታቦተ ጽዮን አንዷ ቅርስ ናት። ታቦተ ጽዮንን ለማገልገል ይጠቀሙበት የነበረው ስርዓት ሂደት ራሱ ቅርስ ነው። ከዛ በላይ ደግሞ በመቃብር ስፍራቸው በቤተ መንግስታቸው ላይ ያደርጉት የነበረው ጌጣጌጥ ይጠቀሙበት ይገለገሉበት የነበረ ለምግብ ማዘጋጃ ለመጠጥ ለአምልኮ መፈጸሚያ የሚያደርጉት ነገር በራሱ አንዱ ቅርስ ነው። እንዲሁም በአይን የሚታይ በእጅ የሚዳሰስ እስካሁን ድረስ ሺህ ዘመናትን አልፈው የሚገኙ እንደ አክሱም ሐውልት ያሉት ሌላው ቅርስ ሲሆን እንግዲህ ከአክሱም ዘመነ መንግስት ቀጥሎ በአራተኛው በአምስተኛው በስድስተኛው በሰባተኛው መቶ ክፍለ ዘመን ደግሞ ከአለት ተቦርቡረው የተሰሩ ብዙ ውቅር አብያተ ክርስቲያናቶች ቤተ መንግስት የነበሩ በትግራይ፣ በጎንደር፣ በሰሜን ይገኛሉ። እነዚህ ራሱ ሌላ ተጨባጭ ቅርሶች ናቸው። ከዛ በኋላ ደግሞ ዘመን ዘመንን ወልዶት ስርዓት ሲቀየር ከተማ ሲቀየር ደግሞ ሌላ እንደነ ላሊበላ አይነት በዓለም ዘ ኤት ወንደርስ የሚባሉ ከዓለም ካሉ ድንቆች መካከል በስምንተኛነት የሚነሱ እስካሁን ነጮቹ ለማመን የገደዳቸው ላሊበላ አይነት ቅርሶች አለትን ከላይ ወደ ታች ቀርጸው ወደ ምድር ቆፍረው የሰሩበት በሚገርም ሁኔታ እምነታቸውንም የገለጹበት እንደ ቤተ ጊዮርጊስ አይነቱን ስንወስድ የሚገርም ነው። ያ አንዱ ቅርስ ነው። በላሊበላ በኩል ይገኛል። እንግዲህ ላሊበላ በኩል ይገኛል ስንል በጣም ብዙዎች አሉ። አሁን እንኳን በቱሪስት የሚጎበኙት ክፍት የሆኑት እነ ይምርሃነ ክርስቶስ እና ሸተ እና ኩቶላ ከላሊበላ ካነጻቸው 11 ውቅር አብያተ ክርስቲያናት ተጨማሪ እነዚህ የሚጎበኙ ናቸው። ወደ ጎንደር ስንመጣ ደግሞ በተለይ ይሄ የመንፈሳዊን ሀብት በስፋት እናገኘዋለን። አንደኛ የቅዳሴ የዜማ ማስመስከሪያዎች ጎንደር፣ ጎጃም እና ወሎ ላይ ናቸው። እነዚህ ሀብት ናቸው። ዩኔስኮም
በኢንታንጀብል ሄሪቴጅ መዝግቦ ያዛቸው የኢትዮጵያ ቅዳሴ አንዱ ነው። እነ ቅዱስ ያሬድ ድጓቸውን የጻፉት ጎንደር ጣና ገዳማት ላይ ነው። ስለዚህ ድጓው በራሱ አንድ ቅርስ ነው። መጽሐፈ ሄኖክ የተገኘባት ሀገር ኢትዮጵያ ናት። ከኢትዮጵያ ተሰርቆ ተወስዶ ነው ሙት ባህር ላይ የተገኘው። በአርማይክ የተጻፈው የመጽሐፈ ሄኖክን እንኳን ይሄ መጽሐፈ ሄኖክ ነው ለመባል የበቃው ከኢትዮጵያው የግዙ መጽሐፍ ተወስዶ ያለው ታሪክ ተመሳክሮ ነው ያገኙት። የተሟላ አይደለም፣ የኢትዮጵያው ግን የተሟላ ነው። ስለዚህ አንዱ ያቅርስ ነው። ሌላው ስንመጣ ደግሞ ኖራን ድንጋይ አለትን ተጠቅመው የተለያዩ ንጥረ ነገሮችን ተጠቅመው ደግሞ ከዚህ በፊት በኢትዮጵያ ከነበረው ከዚህ በፊት ደግሞ በኖራ ደግሞ ቤተ መንግስታቸውን ሰርተው እነ ጎንደር አብያተ መንግስታትን ብዙ ገዳማትና አድባራትን ሰርተው አልፈዋል። ከዛው ጎን ለጎን ግን ይህንን ታሪካቸውን ስነ መንግስቱን አስተዳደሩን እንዲሁም ህዝቡን የሚያስተላልፉበት የጽሁፍ መልእክት ነበራቸው። እንግዲህ ከድንጋይ የድንጋይ ጽሁፍ ወደ አክሱም ስንሄድ እናገኛለን። ከድንጋይ ወደ ብራና ተቀይሮ ደግሞ ከፍየል ቆዳ ከተለያዩ ቆዳዎች ያንን እየዳመጡ ቀለም በጥብጠው ዘመን ተሻጋሪ ሺህ ዓመት ኑሮ አንዱ ፔጅ ከሌላኛው ፔጅ ኮፒ የማይሆን የማይቀደድ ቅርስነን ፍልስፍናቸውን አስተሳሰባቸውን ትተውልን አልፈዋል። ይሄ ቅርስ ነው። ዓለሙ የሚረባረበው ይህን ለማግኘት ነው። ነገር ግን አሁን እኛ ቅርሶቻችን በአግባቡ ለይተን አውቀናቸዋል ወይ ስንል ይሄ ጥያቄ ውስጥ የሚገባ ነገር ነው። እንዲሁም ወደ ሸዋ ስንሄድ እጅግ ብዙ ኢቨን አዲስ አበባን ጨምሮ ወደ የረር ተራራ ላይ ሲወጣ ያሉት ፍልፍሎች 330 ነበር አብርሃ ጽባ የነበሩት። ስለዚህ አራተኛው መቶ ክፍለ ዘመን ላይ የተሰሩ ህንጻ ቤተ ክርስቲያኖች ሁሉ አሉ። በእነሱ ስር ያሉ ብዙ ምቅ ሀብት እውቀትን የያዙ ደግሞ መጽሐፎች አሉ። እነዚህ ሁሉ ቅርስ ናቸው። ሌላው ቅድም እንደገለጽኩት ድጋሜ እንዳይሆን ሰላምታችን፣ እንግዳ አቀባበላችን፣ አመጋገባችን፣ ደስታ አገላለጻችን፣ ሀዘን አገላለጻችን፣ መስተጋብራችን እነዚህ ቅርሶች ናቸው። እዚህ ላይ አባቶቻችን እንደኛ በአርቲፊሻል የተሞሉ አይደሉም። ተፈጥሮን የተገነዘቡ፣ ተፈጥሮን የተረዱ፣ ተፈጥሮንም የሚያዙ፣ ተፈጥሮ የሚታዘዝላቸው ነበሩ። እንግዲህ አሁን ሳይንስ ማለት እውነት ነው። እውነት ከሌለ ሳይንስ የለም። ሳይንስ የሚነሳው ካለ ከተፈጥሮ እውነት ነው። አባቶቻችን ይህን በትክክል የተረዱ የመጠቁ ያንንም በአግባቡ ስራ ላይ ያዋሉ ናቸው። እንግዲህ ከስነ መንግስት አስተዳደር ጀምሮ ተፈጥሮን በመጠበቅ ኢንቫይሮንመንታል ሳይንስ ምንለው ተፈጥሮን በአግባቡ በመጠበቅ በመንከባከብ የስነ ህዝብ አስተዳደርን በስርዓት የተገነዘቡ ነበሩ። አርኪኦሎጂካል እውቀት የነበራቸው አሁን እነዚህ የታነጹበትን ቦታዎች ሄዳችሁ ብታዩ እነ አክሱም እነ ላሊበላ እነ ጎንደር የታነጹበት አካባቢ ብታያቸው ከመሬት መንቀጥቀጥ የራቁ ከመብረቅ ከንትን የማይደርስባቸው ሆኖ ነው የተሰሩ። ስለዚህ እነዚህ ሰዎች ተፈጥሮን በአግባቡ የተረዱ አርኪኦሎጂካልም ሆነ ጂኦሎጂካል ኖሌጅ የነበራቸው ሰዎች እንደነበሩ እንረዳለን ማለት ነው። ሌላው የስነ ህንፃ ሙያ ባለቤቶች ናቸው። ግራናይትን የሚያህል አለት ቀርጸው ሀውልት የሚያቆሙ ናቸው። እጅግ አሁን ባለው ቴክኖሎጂ ይነሳሉ የማንላቸውን ትልልቅ ቋጥኞችን ከቦታ ቦታ አንቀሳቅሰው ቤተ መንግስትም የመቃብር ስፍራም የሰሩ ናቸው። ይህን ዝም ብዬ በምናብ አይደለም የምናገረው፣ ያለ እውነታ ነው። ወደ አክሱም ብትሄዱ ይህን ታገኙታላችሁ። ያን 30 ሜትር የቆመን ሀውልት ከስሩ ደግሞ ሌላ ቤት ያለው ያነጹ ናቸው።
እንግዲህ በሺ ዘመናት ተላልፎ ከኛ የደረሰው አሁን ደርሶን የምናገኘው ነው። ሌላው የላሊበላን ቅራቢያት ክርስቲያናቶች መውሰድ እንችላለን። ምን ያህል ጂኦሜትሪካሊ ፐርፌክት እንደሆነ በቃ ጂኦሜትሪካሊ ፐርፌክት ናቸው። ተፈጥሮንን ፈልጎ በማግኘትም አርኪኦሎጂካል ጂኦሎጂካል ኖሌጃቸውም ከፍተኛ እንደነበር ያሳያል። ወደ ጎንደር ስንመጣ ደግሞ ከአክሱምም ከላሊበላም የተለየ ሌላ ደግሞ አዲስ ኖሌጅ አዲስ የኪነ ህንጻ ጥበብ ሙያ ለሀገሪቱ ያስተዋወቁ ናቸው። እነዚህ ቅርሶች በአግባቡ ተጠብቀዋል ወይ? ቅርስ ተጠበቀ የሚባለው ከትውልድ ትውልድ ሲሸጋገር በአግባቡ ሲጠበቅ እንክብካቤ ሲያገኝ ነበር ቅርስ ተጠበቀ የሚባለው። እንዳለመታደል ሆኖ እኛ የነበረውም ትርክት ነገስታቶቹ ወርቃቸውን በዚህ ቀብራሉ የሚል ትርክት ይነገር ስለነበረ ሰው ግንባ ፍርሶ ወርቅ ለማግኘት የሚሯሯጥበት ጊዜ የነበረ ነው። እንዲሁም የነገስታቱ መገልገያ የነበሩትን ቅርሶች እየዘረፉ በተለይ በወርቅ የተለበጡትን እያቀለጡ ለግል ጥቅም ማዋል ትውልዱ ለቅርስ የነበረው ግንዛቤ ዜሮ እንደሆነ ያሳያል። ከዛ ግን አልፎ ተርፎ ይህም ሆኖ እያለ ጥቂቶች ሰዎች ለዛ ግንዛቤ የነበራቸውን ተጠብቀው እስካሁኑ ትውልድ እንዲደርስ አድርገዋል። የአሁኑ ትውልድ እየጠበቃቸው ነው። አንድ ጊዜ በጦርነት ያፈርሳቸዋል፣ አንደኛ በሪሰርች ሰበብ። የቅዱስ ላሊበላን ውቅር አብያተ ክርስቲያኖችን ብንወስዳቸው አሁን በእድሳት ሰበብ ቤተ አማኑኤልና ቤተ መድኃኔዓለምን ስናይ እኔ ውስጤ ላይ እንደተወጋ ነው የምቆጥረው። በጦር እንደተወጋ ህንፃ እንደዛ ቆስሎ አይቼ አላውቅም። ፕላስ አሁንም ሸድ ተብሎ ያመጣውን ጣጣ ሁላችሁም ታውቃላችሁ። ወደ ጎንደር አብያተ መንግስታት ቅርስ ደግሞ ስንመጣ ብዙ ጉዳቶችን አሳልፈዋል። በተለይ ከባድ ጊዜ ያሳለፈው ሶስት ዋና ዋና ጉዳቶችን አስተናግዷል። የመጀመሪያው በዘመነ መሳፍንት እኔ ነግስ በተደረገው ከ1769 እንደ አውሮፓውያን አቆጣጠር እስከ 1855 ከአጼ ቴዎድሮስ መነሻ ያለው እኔ ነግስ ብዙ ጉዳት ደርሶበታል። ሁለተኛው በሱዳን መሐዲስቶች በአጼ ዮሐንስ አራተኛ በ1880 ላይ ድርቡሾቹ ጎንደርን ገብተው አቃጥለውታል፣ 40ውን ቤተክርስቲያን ጨምሮ ማለት ነው። በዛ ጊዜም ትልቅ ጉዳት ደርሶበታል። ሶስተኛው ያው በሁለተኛው የዓለም ጦርነት መጀመሪያ ወይም ማግስት ላይ ጣሊያኖች ለሁለተኛ ጊዜ ኢትዮጵያን ወረው ስለነበረ እንደ አውሮፓውያን አቆጣጠር በ1941 ጎንደር በቦምብ ተመትቷል፣ በእንግሊዞች ቦምብና ያ ሁሉ ፈራርሷል። ነገር ግን 1979 የዓለም ቅርስ ሆኖ በእኛ 1971 ላይ ከተመዘገበ በኋላ የተወሰኑ ጥገናዎች ተደርገውለታል። በቂ ናቸው ወይ? እሱ ሁሉም የሚያዩ የሚታዘበው ነው። እንዲሁም በሚገርም ሁኔታ እነዚህ ቅርሶች የሚያገኙትን ገቢ ለራሳቸው እንዳይጠቀም ይደረግ ነበር በፌዴራል መንግስቱ። ላሊበላ ከቅርሱ የሚገኘውን ገቢ ለቤተ ክርስቲያኑ አገልግሎት ያውላል እንጂ የአክሱም የሰሜን ተራራዎች ሌሎቹ ገቢ ወደ ፌዴራል መንግስት ነበር የሚሄደው። ለቅርሱ ጥገና የሚውል ነገር አልነበረውም። አሁን ከሶስት ዓመት በኋላ ግን በነበረ ክርክር ከሚያገኙት 70% ገቢው ለቅርሱ ጥገና እንዲውል የሚል ውሳኔ ተወስኗል። ይሄ አንድ እሳቤ ነው። ነገር ግን መንግስት ብቻውን የሚያመጣው ለውጥ የለም። ህብረተሰቡ እንዳይን ብሌ ነው። ለልጆቹ የመንፈስ እርካታ ነው፣ ለራሱ ማንነት ነው። እንግዲህ ቅርስ ማለት የማንነት መገለጫ ነው። ማን ነበርኩ? ከየት መጣው? ምን ነገር ሰርተው አልፈዋል ወላጆቼ፣ አያቶቼ፣ ቅድመ አያቶቼ ወይም የጥንት አባቶቻችን? ከነማን ነው እኔ የተገኘሁት? እኔስ ማን ነኝ? ምንድን ነው ማስቀጥለው የሚለውን የሚነግረን ቅርስ ነው። ቅርስ ከሌለ ሰው ማንነቱ አይታወቅም። ስደተኛ ምን ማንነት አለው? እንበልና ተወረን ተገዥ ባሪያ ብንሆን ከሀገራችን ለቀን ሌላ ሀገር ብንሰደድ
ምን ማንነት ይኖርናል? ይሄ ነው የኔ ማንነት ብለን ምን ገልጸውስ ምን ንጠብቀውስ ምን ልንከባከውስ ምን ይችላል ነገር ምን ይኖርናል? ለዚህ ዋናው ማሳያው እዚህ ያሉ ትኩረት የማይሰጡት በተለያየ ምክንያት በዲቪም በስራም በትምህርት ምክንያት ወደ ውጭ ሀገር ሄደው የሌሎችን አይተው እነሱን ሲጠየቁ ሲጨንቃቸው እንደገና ተመልሰው መጥተው ራሳቸው ማንነታቸው የሚፈልጉ ሰዎች አሉ። እና ለዚህ በተለይ አሁን አንድን ቅርስ ማህበረሰብ የመጣበትን ወደ አንድ እምነት አጠቃሉ ለዛ ጥበቃ እንዳይደረግለት ጉዳት እንዲደርስለት እንዲጠፋለት እየተደረገ ያለበት ሁኔታ አለ። ትኩረት ማድረግ የምፈልገው እዚህ ላይ ነው። እርግጥ ነው የኢትዮጵያ ኦርቶዶክስ ተዋህዶ ከመንግስት መስረታ ጀምሮ ሙሉ አገርን በማስረከም እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሆነ የለም። ሌሎቹ የራሳቸውን አስተዋጽኦ ሊኖራቸው ይችላል፣ ግን በኃላፊነት በዋናነት መሪዎቿን ሁሉ ቀርጻ የሚተዳደሩበት ፍትሐ ነገስትንና ክብረ ነገስትን ሰጥታ አገር እንደ አገር ሆኖ ከወረራም ከጥቃትም ተከላክላ እንዲኖር ያደረገች የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ስለዚህ እምጠብቃት እኔነቴን ስለሰጠችኝ ነው። አገር እስከነ ሙሉ ክብሩ እስከነ ነጻነቱ እስከ ታሪኩ ጽፎ ከትቦ አይደል ፊደል ቀርጾ መስጠትን የሚያክል ነገር የለም። እና ያንድ ሀገር ያንድ ብሔር ወይም ያንድ እምነት ነው ተብሎ ቅርስ አይወድምም አይጠፋም ተጠብቆ ነው የሚገኘው። እዚህ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ከሚያስገርሙኝ ታሪኮች አንዱ በተለያየ ጊዜ በቤተክርስቲያኗ በጠላትነት ተነስተው ያጠፏትን የወደሙባትን አልባሳት መገልገያ መሳሪያዎችን እንኳን አቃጥላ አጥፍታ አይደለም ያዘችው፣ በክብር በስርዓት ነው የተቀመጠው። እንዴ አብነት ማድረግ ምን ይችላልቸው ነገሮች ካሉ በጣም ጥሩ። አሁን ጣና ገዳም ብትሄዱ የአህመድ ግራኝ ካባ አለ፣ ይገለገልባቸው የነበሩ ማቴሪያሎች አሉ። ወደ አክሱምም ስትሄዱ ወደ ውስጥ ወደ አድዋ ገባ ይላል ዮዲት ጉዲት ስገለገልበት የነበረው ነገር አለ። ጣሊያን መጥቶ ያደረሰው ጥቃት አለ፣ እነሱም የተረፉትን ይዛለች አይደል። እነ ፔድሮ ፒያዝ አልፎንሶ ሜንዴዝ የተባሉ የካቶሊክ ቄሶች በ16ኛው ክፍለ ዘመን የመጡ በ17ኛው ክፍለ ዘመን በአጼ ሱስንዮስ ጊዜ የመጡ ብዙ ጉዳትን አድርሰው ሄደዋል። ያን ግን በስርዓት ሰድራ ታሪኩን እንደ ታሪክ ጥፋቱን እንደ ጥፋት ልማቱን እንደ ልማት አድርጋ ያዘች ነው። ይሄ ነው እንግዲህ ቅርስ ማለት ይሄ ነው። ታሪክ እውነት ነው፣ ከእውነት ላይ የተመሰረተ ተደርጎ ካለፈ ነገር ላይ የተመሰረተ ነው። የሚጠቅመውንና የሚጎዳውን ነገር መለየት ደግሞ የትውልዱ ፈንታ ነው የሚሆነው ማለት ነው። አሁን የመጡብን ነገሮች ግን ሰው ለቅርስ ትኩረት እንዳይሰጥ ማንነቱ እንዲጠፋ እጁ ላይ የያዘውን ነገር እንዲጥል ያን ከጣለ በኋላ ወደ ፈለግነው ነገር መውሰድ እንችላለን። እኔ እንደው መልእክት ማስተላለፍ የምፈልገው ይሄ ነው። የመጀመሪያው አቡነ ሽኖዳ የዳቢሎስ ውጊያ ብለው ከጻፉት መጽሐፍ ላይ አንድ ውስጤን በጣም የሚነካህ ነገር መጀመሪያ ዲያብሎስ የሚያደርገው በእጅ ያለውን ያንተን ባህሪ ማስጣል ነው፣ ከዛ በኋላ እሱ ወደሚፈልገው ነገር ይዞ ይሄዳል ይላሉ። እና አሁን ተዘምቶብን ያሉ በመልካም እሴቶቻችን፣ በመልካም ባህሎቻችን፣ በመልካም ቅርሶቻችን ላይ ነው ዘመቻው የተነሳ። ስለዚህ እነሱን ከጣላን እነሱን ከጣልን በኋላ ለሌሎች አስተሳሰብና ፍላጎት ተገዥ እንሆናለን። በዚህ ሂዱ ሲሉ እንሄዳለን፣ በዛኛው ሂዱ ሲሉ እንሄዳለን ማለት ነውና ለኔ ቅርስ ያለው ጥቅም በኔ አንደበት የሚገለጽ አይደለም። ስለ እውነት ከሆነ በኔ አንደበት የሚገለጽ አይደለም። ሁሌ አዲስ ነው። ቦታ ስትሄዱ አዲስ ነው። በጭራሽ አይተናቸው የማናውቃቸው መዘነናቸው የማናውቃቸው ብዙ ነገሮች አሉ። 2008 ላይ ወደ ውቅሮ አካባቢ ሄጄ ነበርና የጊዮርጊስ ቤተክርስቲያን ነው ፍልፍል ነው የተንጠለጠሉ
ነገሮች አሉና እነዚህ ምንድናቸው ስል ሁለት ናቸው አንደኛው አንጠልጣው ተቆርጦ የለም እብለ አድማስ ይባላሉ እብነ አድማስ ይባላሉ ያ እንግዲህ ድንጋዩን እንዳለት ያቀለጡ ይሰሩበት የነበረ ማድ ነው ሮኩም ስለማይጭላቸው በእንትና አንጠልጥለዋቸው ነው ያሉት በሚገርም ሁኔታ ማለት ነው እንግዲህ ያን ሁሉ ሀብት ያን ሁሉ ዕቀት ተተን አሁን መተን አርቲፊሻል ላይ በእጃችን ላይ በሚገኝ ሞባይል ብቻ በሚነዛ ወሬ ሰበናችን ጥለን ተገዥውንና ለሚዲያዎች በተለይ አሁን ቅርሶቻችን ላይ ምንም ትኩረት የለንም መንግስትም ቢሆን ማለት ነው መንግስትም ቢሆን እኔ አሁን እንደ አንድ የኢትዮጵያ ኦርቶዶክስ አማኝ የሚታየኝ አብዛኛው የኢትዮጵያ ቅርስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው 90% ይያለው አሁን በቅርብ ከሆነ አንጻር ሁለት አይነት እይታ ነው ያለኝ እኔ አንደኛ በዓለም ቅርስነት መመዝገቡ ይገባታል ገና ያንሳታልም ብዙ ነገር አለ ተጻራሪዋ ብዙ ስለሆነ ብዙዎቹ አልተመዘገቡም ያ መመዝገቡ አንደኛ በተክርስቲያኗ ለተነሳችበት ሐዋርያዊ ጉዞ ያግዛል ያደባባይ በዓላቶቿ እንደ ጥምቀት እንደ መስቀል የደመራ በዓል የእግዚአብሔርን ወንጌል ይሰብካሉ ይናገራሉ ምን እንደነበረ እስከነ ሙሉ ትውፊቱ ስርዓቱ ይናገራሉ ዜማዋ ቅዳሴዋ ለቀብር የምትሰጠው ስነ ስርዓት እነዚህ ሁሉ መታወቂያ ያለባቸውና ለሙሉ ሊከተለው የሚገባ መልካም ሴቶች ናቸው የግጭት አፈታቷ ሁሉ ማለት ነው ሌላው ግን ያልተጠቀመችው ምንድነው እሷ ባስገኘችው ቅርሶች እሚሾሙባት ሌሎቹ ናቸው እስካሁን በኢትዮጵያ ቱሪዝም ሚኒስተር ኮሚሽን ላይ በተሄዱ ኦርቶዶክሳዊ የሆነ ፈልጎ ማግኘት በጣም ይቸግራል ጥቂቶች ናቸው እነሱም ወይ የተው ናቸው ክርስትናቸውን ትተው ወይም ለቤተክርስቲያን ጥበቃቸውን ትተው ለፖለቲካቸው ያደሩ ለስጋቸው ያደሩ ናቸው አብዛኛዎቹ እንድታስተዳድራቸው እንኳን አለው ነው በሚኒስተር ዴኤታነት ኢቭን አባብዛኛው ጊዜ የሚሾሙት በተለይ ከእንትን ጀምሮ ከኢህአዴግ ጀምሮ የሚሾሙት አብዛኞቹ አይዘር ሙስሊም ናቸው ወይ ፕሮቴስታንት ናቸው መሆናቸው ባልከፋ ግን ለነዛ ቅርሶች ያላቸው አመለካከት እንደ ሀገር የሚያዩ የሚገነዘቡ ሰዎች ባለመሆናቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ተጎድታለች ይህም በስርዓት በተደራጀ መልኩ ሀብቶቹ እንዲዘረፍ ተደርጓል አቤቱታው እንዳይሰማ ተደርጓል ሌላው ይቅር እንኳ አገር እንደ ሀገር ቆሞ መግባቢያ የሆነትን ፊደል እንኳ እንዲጠፋ ሁሉ ሴራ ተሰይሮባታል ይሄ ከጉዳቱ በትንሹ የምንገልጸው ነው ማለት ነው በሌላ መልኩ ስንመጣ ግን ለአማኖቿም ለሀገሯም ኩራት የሚነገር የሚዳሰስ የሚታይ የሚጨበጥ ነገር ያላት ጠባሳ የሌላት ነው ቤተክርስቲያኑ ያበረከተችው ነገር በገንዘብ አይተመንም ነፃነትን በምን ትተመነዋለህ ነፃነት በምን ይተመናል በምንም አይተመንም መንፈሳዊ እርካታን በምን ትተመነዋል ህዝብ ርስት ጉልት ያከፋፈለችና በስርዓት እንዲኖር ያደረገች ቤተክርስቲያን ናት ክፉን እየገሰጸች መልካሙንን እያበረታች የኖረች ናት አሁን ግን ስርዓቶቿ እየፈረሱ የፖለቲካ ተሿሚዎች እየተሾሙባት ነው የመጣችው እንኳን ቅርሷን በአግባቡ ጠብቃ ትልትል ድረስ አሳቢ እንደሌላት ሁሉ እየተቆጠረች እየመጣችበት ያለ ጊዜ ነው ስለዚህ ትውልዱ ይህንን መገንዘብና ለዚህኛው ደግሞ መስራት ግዴታ ይኖርበታል ብዬ አምናለሁ የቀረኝ ሀሳብ ምንድን ነው
አንድ እንደ ኢትዮጵያ ኦርቶዶክስ አማኝና እንደ አስጎብኝነቴ እንደ ቅርስ ተቆርቋሪነቴ አብዛኛዎቻችን ነገሮችን እንገፋለን ወይ ለካህናቱ ብቻ እንሰጣለን ወይ መንግስት ብቻ እንከባከባቸው እንላለን ወይ ለዛ አካል ተውሎ የተመደበው ብቻ የሱ ብቻ ትኩረት እንዲሆን እናደርጋለን። ይሄ ከኛ ስተት ነው። አባቶቻችን ሁሉንም ነገር እኔ ያገባኛል ብለው ነው የተጠቁ። ስለዚህ እኛ ያገባናል ሲጎዳ መጠገን ሲኖር ደግሞ መጠበቅ የኛ ኃላፊነት ነው። ስለዚህ በያገባኛል መንቀሳቀስ መቻል አለብን። አይተን ክፉ ነገር እየተሰራ ቅርስ እየተመዘበረ ያያየን ማለፍ ተገቢ አይደለም። አንዱ ይሄ ነው። እስከ ሞት እንኳን የሚያደርስ ቢሆን ለቀጣዩ ትውልድ ያምሮና የስነ ልቦና ወቅር ስለሆነ ይሄን መታገል አንዱ ይተበቅብናል። ሌላው ከተከፈተብን ዘመቻ መውጣት አለብን። እነዚህ አልባሌ የተባሉ ትርክቶች አሉ። በቃ እስካሁን ሰውን ሰው ገደለው እንዳይባል በዘር ተከፋፍሎት ሲያሚ ተሰጥቶት ወንድሙን ሲገድል በቃ ወይ ክርስቲያን ገደልኩ ይላል ወይ አማራ ገደልኩ ወይ ኦሮሞ ገደልኩ ወይ ትግሬ ገደልኩ ይላል። ይሄ ክፉ ዘር የተዘራብን አምሯችን ላይ የበቀለ ነገር ነው። ሚገለው ሚሞተው ግን ሰው ነው። ሰው ገደልኩ ቢል ኑሮ በህሊናው በእግዚአብሔር መጠየቅ ስለሚያመጣ ከክፉ ድርጊቱ ቆጠብ ነበር። ስለዚህ ያ እንዲረሳው ምንድነው የተደረገ? መጀመሪያ ላይ ሰው የሚለውን እንትቶ ሲያም የተሰጥቶት ብሔር ተብሎ እንዲገደል ተደርጓል። ሰው ይህን መከላከልና ማስቆም እንዲሁም ግንዛቤ መፍጠር የሁላችን ማላፊነት ነው። ማንንም በመሳሪያና በገጀራ ሊቆም አይችልም። በግድያ የሚቆም ነገር አይኖርም። ሚኖረው አምሮ ላይ የተሰራውን በአድ ነገር አውልቀን سنጥልና ወደ ስነንቦናችን سنመለስ ነው የሚቆመው። እኔ ጠላቴን ሊገለኝ የሚፈልገበትን ምክንያት አስረድቼ አምሮ ላይ ካልወጣ በስተቀር እሱም ለኔ አይቆምም እኔም ለሱ አልቆምም። አንዱ ይሄ ነው። ትውልዱ ከዚህ መስራት አለበት። ሞር የፍቅርን ነገርና የፍትህን ነገር መስራት አለበት። ሌላው ቅርሶችንን ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ካራክተራይዝድ አድርጎ እሷ ብታስገኘው የትውልዱ የዘመን ቅብብሎች ስለሆነ የማንኛውም ስለሆነ ማንኛውም የመጠበቅ ግዴታ አለበት። ሁላችንም እንጠራባት አንድ ኢትዮጵያ ናት። ያ የኢትዮጵያ ቅርስ ነው። ከዛም አልፎ ኢትዮጵያውያኖች ለዓለም ያበረከቱት ቅርሶች ናቸው። ስለዚህ እነዚህ ሊጠበቁ ሊንከባከቡ ግድ ይላል ማለት ነው።